እንኳን ደህና መጣችሁ። ይሄ ለልቤ እጅግ በጣም ቅርብ የሆናችሁ ሰዎች የተገኛችሁበት የልብ ሰዎች የቤተሰቤ አጃ የሆናችሁ ሰዎች የተገኛችሁበት ቤተሰባዊ የምረቃ ፕሮግራም ነው። ፕሮባው እናደርገዋለን። ወዳችኋለሁ፣ አከብራችኋለሁ። እዚህ ላይ ብዙ ማለት አልፈልግም፣ ዝም ብሎ ላመስግን። ይሄ መጽሐፍ እንዲታተም ምክንያት የሆነኝ ታላቁ ደራሲ ሁለገብ ጠቢቡ እኔ ማከብረው እጅግ በጣም ማከብረው እጅግ በጣም በጣም ማከብረው የሙያ ታላቄ የእድሜም እንዲሁ ኃይሉ ጸጋዬ ነው። ኃይሉ የራሱ ስራ እያለው የራሱ የሚታተም ስራ እያለው እሱን ያለ ጓደኛውን ከኔ ይልቅ ጃዋሬ የሚያንከራትታቸው ብዙ ስራዎች አሉ፣ አንዱን አሳትምለት ብሎ በጣም ቤስት ጓደኛውን እግዚር የሰጠው የሰው ጸጋውን ለእኔ አሳልፎ የሰጠኝ ክርስቶሳዊ መስዋዕት የመሆን ያህል ለዚህ በጣም በድጋሚ አመሰግነዋለሁ። መጽሐፉን ያሳተምልን አኗር ስሙ እንዲጠቀስ አይፈልግም። አኗራችንን ባለበት ምስጋናችን ይድረሰው። አጃጭሩነት ዳዊት እድሜ ጀምሮ ዴቡ ሊቀሊቃውን ዳዊት የታለ የደራሲነት ተሰጦ ተስፈኛ በነበርኩ ጊዜ ከዛ ጊዜ ጀምሮ ይከታተሉ የነበሩ በተለይ እህቶቼ የምጽፈው ነገር የሚያስደስታቸው በኋላ ሃይስኩል ከገባው በኋላ እኔ መምህራን የቋንቋ መምህራን በተለይ ለክላስ ምጽፋቸውን ድርሰቶች እንድታደርግላቸው ቆንጆ ነገር ኩክ እያደረጉ ነበር የሚያበሉ። በጣም አመሰግናቸዋለሁ። ብዙነሽ ክብነሽ፣ የእናቴ አጃ ክብነሽ የታለች? አጨብጭቡላት። ለእነሱ ስተርክ በአንደኛው አጋጣሚ ወደ ኮሎኔል ሰባት ሰዓት አካባቢ ሆኗል እየተረኩላቸው ሌላ ክፍል ውስጥ ነ አባታችን ለካ ይሰማሉ ተኝተው ታሪኩ እያለቀ ሲመጣ እህቶች ያለቅሳሉ። መጨረሻ ላይ ታሪኩ ሲጠናቀቅ በጠፋው አሉ አባቴ መኝታ ክፍላቸው ውስጥ ሆኖ ከታተሉ ነበር። ለካ አንድ ቀን ማታ ስጽፍ ቆይቼ ተኛ ስዘጋጅ ጠሩኝና እንደተኙ እኔ ምልህ አሉኝ። አቤት። ምንድን ነው የዚህ ሁሉ ነገር መጨረሻው? የምኑ? ይህንም ብሎ ጽፈው ነገር የህይወት ጥሬ ነው።
የወጣትነት ትንታግ ነፍስ ይሄ ሙቀት በበዓሉ ግርማ ደራሲው ንባብ የተጠመቀች ነፍስ ምታንበለብለው ኑሮ ይሆናል አሉ። እንዴት ነው ደራሲነት ለነፍስ የመኖር ለጥበብ በጥበብ ውስጥ ኑሮ የመሞት ተቃጥሎ የማለፍ እያል ለፈልፋለሁ። አልገባቸውም፣ አልተጫኑም። ሌላ ቅብጥርጥር ነገር አውጭ ያደነጋገርኳቸው እንጂ ምን መልስ የሚሆናቸውን ነገር አልሰጧቸውም። ለዚህ የተለያየ ጥያቄ እንደሆነባቸው አባቴ መልስ አላገኘላቸው አለፉ። አሁን ይቆጨኛል። አባቴ በተኙበት ነፍሳቸውን በአብ ቀኝ ያውልልን፣ ለጽድቅ ገነት ያብቃለን። ታላቅ ወንድሜ ኢሚዲየት ታላቄ በትኩ በብዙ ነገር ተጽዕኖ አለብኝ። እዚህ ስራ ውስጥ ትልቅ ሚና አለው። ስታነቡ ትረዳላችሁ። በተለይ እያንዳንዱ ነገር በተማሪነት ጀምሮ እያንዳንዱ ነገር ተከታትሎ በማስፈጸምና ወደምፈልገው ከፍታ እንድመጣ በማድረግ ብዙ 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 ነገር አለው። ፈጣሪና እኔን የምናውቀው በጭብጨባ ምስጋናችሁን ግለጹለት። ምትኩ ይላል ምትኩ አሁን የኔ በብዙ ነገር በምግባርም በተግባርም በኑሮም እጅግ የላቀ ቦታ ደርሶ ለልጆቼ ምሳሌ የሆነ ወንድሜ፣ ታናሽ ወንድሜ አሰበና ቤተሰቡ እግዚአብሔር ይባርክልን፣ ከእግዚአብሔር ቀጥሎ በታመምኩ ሰዓት የደረሱልኝ ተከታትለው ብዙ ነገር ያደረጉልኝ ታናሽ ታላቅ ቤተሰቦች ናቸው። እግዚአብሔር ይባርክልኝ። በጭብጨባ ገለጹ። ይህን መጽሐፍ በጥሞና አንብቡ። ከነ ችግሩ ቀመጥ፣ ሸልፍ ላይ ቀመጥ። ከነ ችግሩ የሚናገረው ታሪክ አለ፣ ቢያንስ እውነት አለ። ቢያንስ ብዙ ተጠቅሞበታል። ስለተደካ በዓለም አንደኛ ነው ማለት አይደለም። እየተነበበ ብዙ የምናወራቸው ነገሮች አሉ፣ የምንነጋገራቸው ነገሮች አሉ፣ ብዙ የምንነጋገራቸው ነገሮች አሉ። ትዕግስት በጥሞና አንብቡ። በዚህ ጥድፊያ ወከባ ሁከት በበዛበት ዓለም ውስጥ በትዕግስት እንዲህ አይነት ነገር ለማንበብ ባህሉ እየቀረበቷል። እናንተ ግን ባለቤትነት ስሜት በትዕግስት አንብቡ፣ ሌላውም እንዲያነብ ምክንያት እንደምትሆኑ እምነት አለኝ። እግዚአብሔር ያክብርልኝ። አመሰግናለሁ። እዚህ ጋር የሆነ ነገር ሳይ ነበረ ወጀብ። ይህ ያልገባ የሚመኘው የገባ የሚቀስፈው ገብቶ የወጣም በትዝታ የሚናፍቀው በህብረ ቀለማት የህብረ ቀለማት ድረስ ነው። በዚህ እውቀት አለ፣ በዚህ ፍልስፍና አለ፣ በዚህ ጥበብ አለ፣ በዚህ ፖለቲካ አለ፣ በዚህ ፍቅር አለ፣ በዚህ ኩርፊያ አለ፣ በዚህ ደስታ አለ፣ በዚህ ቁጣ አለ፣ በዚህ ቀለም ገብ ትውልድ ሁሉ የሚጋራቸው ገጸ ብዙ የህይወት መልኮች አሉ። ይህ እንግዲህ ወጀብ ነው። ከወጀብ አንድ ገጽ ላንብብላችሁ። መስታወቱ ላይ በተለጣጠፉት ወረቀቶች ላይ የሰፈሩትን ጽሁፎች በሙሉ አንብቤ ስጨርስ የሆነ ሰው ትከሻዬን ደገፍ ብሎ ቆሞ ከእኔ ጋር ሲያነብ መቆየቱ ታወቀኝ። ልክ ዞር ስል እሷው ፊዮሪ ፊዮሪና መሆኗን ከማየቴ ድንግጥ አልኩ። እሷም ትኩረቷን ከጽሁፎቹ ላይ መልሳ ወደ እኔ ዞር ከማለቷ ፈገግ ስትል ድንገተኛ አንጸባራቂ የብርሃን ኃይል የተረጨብኝ ያህል ደነገጥኩ። ወዲያው የውበት ጤዛ ያረበባቸው እርጥብ ከናፍሯ የህይወት ወዝ ማህተማቸውን ጉንጬ ላይ አተሙት። አንተን የልቤን ዋና ጉዳይ በሰላምና በጤና ስላገኘው ደስ ብሎኛል። እዚሁ ጆሮዬ ስር አንሾካሾበች።
ይህኒ ከድምጿን በላይ ህይወት የመዝራት ኃይል ያለው አህል ይዳሰሰኝ ለሰስ ያለው እስትንፋሷ ነበር ጎልቶ የተሰማኝ። ምን ነው አለችኝ በሁኔታ የተገርማ እያስተዋለችኝ። ምን ነው ልክ ስታይኝ ደነገጥክ? ይኸው አሁንም እኮ እንደደነገጥክ ነህ። ምን የሰራኸው ወንጀል አለ? ሳይሆን እኔ እንጃ ደነገጥኩ እንዴ? ጠላቴ ደንገጤኔ ፍቅር እንድስማት ጉንጯን አቀረበችልኝ። ልክ ሳም እንዳደረግኳት ከንፈሬ ያረፈበት ጉንጯን በፍቅር በስስት ስሜት በእጇ መዳፍ ላይ ደገፍ አድርጋ ያዘች። ኦ የስ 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 ዋት አ ስዊት ኪስ ኢዝ ዛት ኦፍ ኮርስ ብላ አንሾካሾከች። እንዴት ነሽ አልኳት። አም ፋይን። እጄን ይዛ ከስብስቡ መሀል መርታ አስወጣችኝ። ሰላም ስለምትገኝበት ሁኔታ የምትነግረኝ አንዳች ሚስጥር እንዳላት ጠርጥሬ ልቤ እንደተሰቀለ ብሎም በጥያቄና በጭንቀት ስሜት እንደተወጠረ እሷው የመራችኝ ወደምትወስደኝ አቅጣጫ ተወሰድኩላት። አመሰግናለሁ። እንኳን አደረሰ ሌሎ ፈልጋለሁ። አባቴ በጣም ነው የምወድህ የምኮራብህ። እወዳለሁ ግን አይታየኝም። የልጆቼ አባት እጅግ በጣም ደስተኛ ነኝ። በጣም ደስ ያለኝ የሆነ ልጃችን እየዳር እንዳለ ሁሉ እስኪመስለኝ ድረስ። ምክንያቱም በየጊዜው ይጽፋል፣ ያነሳል፣ ይጥላል፣ እንደገና ያነሳል፣ ይጥላል። እኔ የእውነት ተስፋ ቆርጬ ነበረ። ድጋሜ በተገናኘንበት ሰዓት ራሱ እንዲታተም በጣም ፑሽ እያረኩት፣ ያው ዳተኛ ነው በተፈጥሮ ቀስ ነው የሚለው ብዙ ነገርና ያው ደጋግሞ ማየት ስለሚወድ አይ ብዩ ተስፋው ደግሞ ቁረጥ ገብቼ ነበርና ኃይሉ ጸጋይ ወዳጃችን በኢትዮጵያ የኪነ ጥበብ ዘርፍ ውስጥ እጅግ በጣም ትልቅ ቦታ ያለው ሰው ነው። እንግዲህ በሬዲዮም በቲቪም ተካታይ ድራማ እጅግ በጣም ትልቅ አሻራውን ያስቀመጠ ጀግና ደራሲ ነው። አክብሮት ትልቅ ነው። ከሙልጌታ ጀርባ ያለሽው አንቺ ነሽ። እንግዲህ ከጀርባ ያወራ ነው ልንገርህ። ከሙልጌታ ጀርባ ያለሽው አንቺ ነሽ። ታጠነክሩ የሚገባው አንቺ ነሽ። ይሄ ፈረሱ ሜዳው መጽሐፉ እንዲታተም አድርግ ያለው የራሱን እድል ሰጥቶት ነው። ቅድም እንዳለው አልደግመውም እሱ ስለተናገረው የራሱን እድል ሰጥቶት ነው እንዲታተም ያደረገው። የዚህን ያህል ዋጋ ካሳተምን ቀጥሎ ያለውን ስቴፕ ደግሞ ልትረከብኝ ይገባል ብሎ በጣም በተደጋጋሚ ነው የሚያወራኝ። እና ሙልጌታ አሁን ያለበት ደረጃ አሁን የሚኖረው ኑሮ ያለበት ስታተስ አይመጥነውም። ከዚህ በላይ ብዙ መስራት የሚችል ብዙ ማድረግ የሚችል ለትውልድ ብዙ ነገር ማስተላለፍ የሚችል ሰውና ነውና እንደ ጓደኛ ነው ያለው። እንደ ልጆች እናት ደግሞ ከጎኑ ልትቆም ይገባል ብሎ ቃል አስገብቶኛል። ይሄው አለው። አሁን ያንተ እዚህ ጋር መድረስ ለእኔ ብቻ ሳይሆን ለልጆቼ በጣም ትልቅ ክብር ነው። ምክንያቱም እኛን እያዩ ነው እነሱ የሚያድጉት፣ እኛን እያዩ ነው በብዙ ነገር እየተቀረጹ ያሉትና ለአንተ ለልጆቻችን ብቻ ሳይሆን ለምታስተምራቸው ተማሪዎች፣ ለሚያድጉ በጣም እኛን የሚከተሉ ብዙ ቤተሰቦች አሉ እንግዲህ በገኒ ቤተሰብ አማካኝነት እና ለእነኛ ሁሉ ነው እየሰራን ያለ ነው ብዬ ነው ማስበው። እና በጣም ደስ ያለኝ ልገልጸው አይደክመኝም። አሁንም ወደፊትም ከጎን ነኝ። መቼም አደራዬን ተቀብያለሁ። የልጆቼም አደራ አለ። ዳተኛነት ከዚህ በላይ አንታገስም። ይሄ ካለቀ በኋላ ቅጽ ሁለት እንዲታተም የበኩላችን ሁሉ እናደርጋለን። የምርቃ ስነ ስርዓቱ በዚህ ደረጃ እንዲከናወን አይደለም የኔ ፍላጎት፣ ከዚህ በላይ መሆን አለበት። ዛሬ የቅርብ ወዳጆቹ ሶሻል ሚዲያ ላይ ያዩ ሰዎች ብቻ ነው የመጡት። እንደ አጋጣሚ ያዩ እንደ መሲ የኔ ቆንጆ ቴንክ ሶ መስ ሰለሞን፣ በጣም በርካታ እዚህ ጋር አላችሁ የኛ ወዳጆች፣ የድሮ ትምህርት ቤት ጓደኞቻችን ሁሉ መጥተዋል። በጣም በቃ የማይጠበቁ ግን ምን ያህል 20 ምናምን ዓመት ልባችሁ ውስጥ እንዳለን ተረድተናል። በጣም እና በጣም ነው ደስ ያለኝ። ይሄ የእናንተ ዝግጅት ነው። በቀጣይ ደግሞ በደንብ ፕሮሞት አድርገን ቆንጆ አድርገን ሌላ ቦታ እናዘጋጃለን የሚል ፕላን አለኝ። ይሄ የእኔና የአዘጋጅ ኮሚቴው ውሳኔ ነው እንጂ የሙልጌታ አይመለከቱም። እሱ ያኔ ክብር እንግዳችን ነው። በቃ ሙሽራ ነው። እዛ ቦታ ላይ እንደ ሙሽራ ይመጣል። ያው ጉልበት መሳም ካለብንም እንስማለን። ደስ ብሎኛል። እንኳን ደህና መጣችሁ። አንብቡት መጽሐፉን። ማንበብ በጣም ትልቅ ሰው ያደርጋል፣ ብቁ ያደርጋል። ስለ ሀገር ማወቅ፣ ስለ ሀገር መቆርቆር፣ ስለ ሀገር መኖር፣ ስለ ሀገር ብዙ ነገር ማወቅ በጣም ትልቅ ነገር ነው እና ብዙ ነገር ያስተምራችኋል ብዬ አስባለሁ። እንኳን ደስ ያለ፣ እንኳን መጣችሁ። ሁላችሁንም ማመስገን እፈልጋለሁ። ወደ መድረክ ለመጋበዝ ብቻ ሳይሆን
እንደመጣ ሙላ ያቀ ድንገተኛ እንግዳ ነኝ። ግን አባት ቤት ጥሪም ግብዣም አያስፈልግም። እንደ ልጅ ማከብረው አባቴ የእውቀት መምህሬም ስለሆነ ጭምር ነው የተገኘሁት። እጅግም ወድህ ማከብርህ የሙያ አባቴ መካሬ ረዳት ፕሮፌሰር ሙሉጌታ ጀዋሬ የብዙ ዓመታት የሀሳብ ጽንስ የሆነው ወጀብ የወለድበት ቅል ላይ ስለደረስክ እንኳን ደስ ያለህ ማለት እወዳለሁ። ለንግግር ባልዘጋጅም ግን ያለኝን ስሜት ስለሙሌ እንዲህ ያለውን መድረክ ባገኘሁ አጋጣሚ ሳልገልጽ ማለት አልፈልግም። ሙሌ እንግዲህ አዲስ አበባ ዩኒቨርሲቲ በተለይም ቲያትር ጥበባት ዲፓርትመንት ያላችሁ ተማሪዎች በደንብ ታውቁታላችሁ። በደማቁ ጥበብን ሲጠበባት ሳይንስ አድርጎ ሲፈላሰፍባት በስነ ውበት ሲኩላት በደንብ እናቃለን። ያ የጥበብ ዘር ከተዘራባቸው ተማሪዎች መካከል አንዷ በመሆኔ እጅግ በጣም እድለኛ ነኝ። በተለይም አካዳሚክ ዘርፍ ላይ ጠንክሬ በርትቼ እንድወጣ አቅም ስለሆንከኝ በብዙ ተግዳሮቶች መሀል ትቻለሽ ስላልከኝ እጄን ይዘህ ስላበረታኝ የውስጤን እምቅ አቅም ፖቴንሻል እንዳቅ ጭምር ስላገዝከኝ ሁሌም እናገረዋለሁ። እንዲህ ባለው ደግሞ ቤተሰቦች ባሉበት ዛሬ በዚህ የደስታ ቀን ደግሞ አመሰግናለሁ ልል እወዳለሁ። ቅድም ለመግቢያዬ ሙሌያችን ብቻ አባት አይደለም እያልኳት ነበር፣ የብዙዎች አባት ተስፊ ሳያወራ ትንሽ ኢሞሽናል ሆኜ ነበር። በቃ ሙሌ ይሄ ነው ነፍሱን ለሚያውቀው ይመናችሁ እንደዳችሁ አልችልም ብትሆን እንኳን እጃችሁን ይዞ በፍቅር የሚያሻግራችሁ የእውነት አባት ነው የሚሆናችሁ፣ የእውነት አቅም ነው የሚሆናችሁ። ብዙ ተግዳሮቶች አልችልም ባልኩባቸው ፍራስትሬት ባልኩባቸው ጊዜያቶች ሁሉ ግድ የለም ደግሞ በርቺና በትምህርት ጎበዟ መሲ ደግሞ ታሳያቸዋለሽ እያልክ ብዙ አቅም በውስጤ ዘርተሃል። ይህ ሁልጊዜ ማወራው የምተርከው ታሪኬ ነው እና እንኳን ለትቀና በቃ የአቅምህን ያክል ብዙ አበርክተሃል ብዬ አላምንም። ራስህን በጣም ሸሽገሃል። ብዙ ማወቅ ብዙ ምሽ እንግዲህ ሀምብል ያደርጋል ሲገባኝና ብዙ እንጠብቃለን ካንተ። የቅንነትን የመልካምነትን የደግነትን ፍሬ ደግሞ ለብዙ ሰዎች ተዳርሶ ብዙ ሰዎች ነፍስህን ማንነትን የሚረዱበት ጊዜ ደግሞ ቅርብ ይሆናል ብዬ አምናለሁ። እንኳን ደስ ያለ እንኳን ለትቀና በቃ ኃይልዬ የተወጣኸው ተግባር የክርስቶሳዊ ተግባር ነውና በጣም ትልቅ አክብሮት አለኝ። የዓለም ትልቁ ፍልስፍና መስጠት ስለሆነ ስለሰጠህ የበቃ ደራሲ ምን ይጨምርለት ይባላል እድሜና ጤና ይስጠው ከማለት ውጭ። እናመሰግናለን ኃይልዬ። አንድ ሁለት ነገር ላንሳ ስለ ጀዋሬ። ጀዋሬ ቅድም መጽሐፉ ላይ ካያችሁት የልጆች አባት ይላል። ጀዋሬ ለወለዳቸው ልጆች ብቻ አባትነት ሳይሆን ለኛ ለተማሪዎቹ አባት ነው። ለኔ ደግሞ በተለይ አባት ነው። አባት ስል ሶስት ነገር ላንሳ፣ በጣም ብዙ ነገሮችን ትቼ ማለት ነው። ዩኒቨርሲቲ ሶስተኛ ዓመት ስትሆኑ በቃ ዓለምን እንገለብጠዋለን፣ በቃ ዓለምን እንገለብጠዋለሁ ስወጣ ነበር ሀሳባችን። ከዛ ፎርዝ ይር ላይ ያ ሁሉ ሞራል ቀስ እያለ እየሟሸሸ ይሄዳል። ከዛ ሁለት ሳምንት ሲቀራችሁ የሚሰማችሁ ስሜት በተለይ እንደኔ ከገጠር ለመጣችሁ ሰዎች በጣም ከባድ ነው። ከገጠርም ሆኖ ከድህነት ቤት መጣችሁ ማለት ነው። ሶስተኛ ደግሞ ቲያትር ተምሬ እና ሁለት ሳምንት ሲቀረን አሁን ቲያትር ተምሬ ሜጫ እንዴት እጄ ነው ስራ የምፈልገው? ቤተሰቦችስ ምን አይነት ገንዘብ እርዳታ አድርገው ነው እዚህ እንትን የሚያደርጉኝ? በጣም የደሃ ልጅ ነኝ፣ ግን መወደው ድህነት ነው ያለኝ እና እዚህ መኖር አልችልም። ሜጫ ይጀም ምንም ስራ አልሰራም፣ ወይ አርስ ቆፍር እንደሆነ አላውቅም እንጂ አንድ ስልክ ተደወለ። ስልክ አልነበረኝም፣ የጓደኛዬ ነው። ሙሉጌታ ጀዋሬ ደወለ አለን። ከዛ ተስፋዬን አገናኙኝ አለ። አገኘሁት። አይዞህ አለኝ። አንተ የትም አትሄድም፣ አንተ እዚህ ዩኒቨርሲቲ ታስተምራለህ፣ እንዳይጨንቅህ እንዳትፈራ አለኝ። የሰጠኝ ስሜት ልነግራችሁ አልችልም።
ከዚህ በላይ አባት ምንም ማድረግ አይችልም። ሁለተኛ በህይወት ሰው አንዳንድ ይሰብር አይደለም? በሆነ ጊዜ ተሰብሬ ነበርና ከአለምም ከሁሉም ነገር ርቄ ጀዋረ ቤት ገባውና አንድ ሶፋ አለና ሶፋው ላይ አስተኛኝ። የጀዋሬ ችግር ተሰብረ ሄደ ማጽናናት አይችልበትም። ጠንከርበል ምናምን አይልህም። አይዞ ብሎ ይደባብስና ዞር ብለ ስትተው ያለቅሳል። እንዴ ለማልቀስ ማን እና ጸጉሬን የነካካ ብቻ ብዙ ሊያስታምመ የፈለገ ግን የኔ መሰበር በጣም ከፍ አለበትና ጥሎኝ ሄደና ምኝታ ቤት ወደ ቶይሌት ሲሄድ እሱ ምኝታ ቤት ገብቶ ያለቅሳል። ከዛ እሱም አለፈና እንዴ ጀዋር ይሄንን ሶፋው ተጣለው አልኩት። እንዴት ተጥለዋለው? አንደኛ ልጆቼ ልጅ ያሉ ሽንታቸው ሸንተውበታል፣ ሁለተኛ አንተ አልቀሰበታል እንዴት አድርጌ ተጥለዋለው አለኝ። ሶስተኛ ሳገባ እናቴ መጣች ከገጠር። እንደነገ ላገባ ማታ ደበራት እናቴ። ሙልቀን ምን ሆንሽ አልኳት። አይ አባቴ ቢኖር ጥሩ ነበር አለች። ምን ነው አልኳት። ከማን ጋር ቆማለሁ አለች። አይዞሽ ጀዋሬ ስላለ እሱ ይቆማል አልኳት። ይኸው ዳረኝ፣ ቁሞ ዳረኝ እና አመሰግናለሁ። ጀዋሬ ጓደኛ ነው። ጓደኛ ስላችሁ የምር ጓደኛ። በእኔ ስራ ውስጥ ማያውቀው ነገር የለም እና ስብሰለሰል ስራዬ ደስ ሲለኝ ያውቃል። እንደዚህ አድርገው ምናምን ለመድረክና ለአደባባይ ማይሆን ቃል አለው። ጀዋሬና እኔ የምንግባባበት ማለት ነው። ብቻ በየስራዎች ውስጥ አለ። ስንጣላ ምንጣላለን ታውቁታላችሁ። ጀዋሬን አንዴ ቁጭ ብለን እየጠጣን ተጣላን እና ፊቴን እንደዚህ ያዘኝ እንዳይመታኝ ያዘኝ። በቃ እንደዚህ ማለት አልችልም። ኧረ ልጠጣ አልኩት። ለቀቀኝ። ከዛ እንትን እኮ ሲጥ አረገ ነበር አለኝ። ለምን ሲጥ አታረገኝም ስለው፣ አይ እነ መክሊት ደግሞ ታላቅ ወንድም ያጣሉ አለኝ። እና የጀዋሬና የኔ ብዙ ነው ቢወራ ግን ዛሬ በጣም ትልቅ ደስታ ስለሆነ እንኳን ደስ አለ ጀዋሬ። መጽሐፉ ላይ አንድ ሁለት ነገር ብቻ ላንሳ። ኖቭል ብቻ አይደለም ታሪክን መሰረት ስላደረገ እንግዲህ ወደፊት ብዙ የውይይት መድረኮች ስለሚኖሩ በስፋት መወያየት እንችላለን። ግን ሁለት ነገር ላንሳ ከታሪክ አንጻር። ከ1966 እስከ 1980ዎቹ አካባቢ በነበረው በተለይ ደግሞ የዚህ የኢትዮጵያ ትልቁ አብዮትና የተማሪዎች ተሳትፎ በጣም ኤክስፕሎይት ተደርጓል ባይባልም ግን በደንብ ተጽፏል። እኛ ያሉንበት ሰዎች በደንብ ስዕሉን አግኝተነዋል። እንቅስቃሴው ከ1980 አሁን እስካለንበት ያለው የተማሪዎች እንቅስቃሴ ውስጥ የፖለቲካው እይታና አውድ ግን ካልተሳሳትኩ ኤክስፕሎይት ተደርጓል የሚል እምነት የለኝም። ስለዚህ የጀዋሬ መጽሐፍ ይህንን ላኩና ይህንን ጋፕ ይሞላል የሚል ትልቅ እምነት አለኝ። ሁለተኛ እንደምታውቁት ኢትዮጵያ ውስጥ የታሪክ አረዳዳችን ብዙውን ጊዜ ሁነቱ አድጎ ታሪክ ሲሆን አንድ ሁነት አድጎ ታሪክ ሲሆን የፖለቲካል ሂስትሪ ይኖረዋል፣ ሶሻል ሂስትሪ ይኖረዋል፣ ኢኮኖሚክ ሂስትሪ ይኖረዋል። በአብዛኛው ግን በኢትዮጵያ ውስጥ አሁን ከተሳሳትኩ እታረማለሁ፣ ኤክስፕሎይት የሚደረገው ፖለቲካል ሂስትሪ ነው። አሁን ሊትራሪ ሰዎች ታሪክን ሲጽፉ ትልቁ ግቡና እንድምታው ሶሻል ሂስትሪውን የመጻፍ ቴንደንስ ይኖረዋል። እሱ ደግሞ ሀገር ይሰራል። ሶሻል ሂስትሪው ለምን በሶሳይቲ ውስጥ ያለውን ሶሻል ፋብሪክ እንዲቆይ ስለሚያደርገው ማለት ነው። ሶ በዚህ መልኩ ብቻ ሳይሆን የእውነት ሊትራሪ ሰዎች ለእውነት የቀረቡ ስለሆነ ሂስትሪ ሲጻፍ ያለውን በያዝ የመሆን ነገርም እንዲያጠራ እድል ያገኛል። በዚህ ረገድ አንድም ኖብል ሆኖ መጻፉ ብቻ ሳይሆን ሁለትም ታሪክን አድርጎ መሰራቱ ሶሻል ሂስትሪው እንዲጻፍ ትልቅ አስተዋጽኦ አለው የሚል እምነት አለኝ እና እሱን ወደፊት በተከታታይ ውይይት የምናዳብረው ይሆናል። ጀዋራ እንኳን ደስ አለህ። አመሰግናለሁ። ተሳሽቱን እጅግ በጣም አጥብቄ አመሰግናለሁ።
ሲያንዲ ካፍ ያደ ወራሽ ታም ሰግናሉ። አንዳንድ ሰዎች ቆ ስለሚሰጡ ለራሳቸው የሚያስቀምጡ ነገር የላቸው ሙሉ እንደሱ ነው የሚመስለኝ። አንዳንድ ጊዜ ነው የለት ሙሉ ሰው ተስፋችን ያለውን ነገር ጥሎ እኔን ለመቀበል ራሱን ይከፍታል። ራሳቸው ለሌላ ሰው የሚከፍቱ ሰዎች ለራሳቸው ብዙ አይደሉም። ወደፊትም እናንተ ናችሁ ዙሪያችሁ ዙሪያውን ያላችሁት እያነሳችሁ የምትወስዱት እንጂ ሙሉ በራሱ እጅ ይዞ ይሄዳል ብዬ እኔ አልጠብቅም። እናንተም እንዳትጠብቁ። ግን ካጠገቡ አትጥፉ። በተጀመረው መንገድ ይቀጥልለት። ሙሉ እንኳን ደስ ያለ። ባህታዊው ፈላስፋ ፈንጠር ብሎ እንደ ሐውልት ተገጥሮ ቆሞ አፍጥጦባት ሲያስተውላት ድንገት ከማየቷ ነበር ንግግሯን ቆም አድርጋ የርራ አይኖቿን እንደጣደችበት ጸጥ ብላ ያቀረችው። ባህታዊው ፈላስፋ የተገማመደ ጸጉሩን በቀኝ እጆቹ ጣቶች ያፍተለተለ እንደ ጎማ ጉተምተማልና ድንገት ጮክ ብሎ ለራሱ እየለፈለፈ መንገዱን ወደ ፎልስ ጌት ቅስት አቅጣጫ ቀጠለ። እዚህ ሰራዊት ድልጦ ጭጊት አንደ ወርቅንም ስለገር የሰው ንግር ወለ ለማር ካልማዝ ወርቅን ሰብን ክቡር ሸጋጸባይ ደግሞ ምግባር የምን ማፈራንገት መስበር ስትራመድ በጥር ጥብር እንክት ዝንክት ሰበር ነጠር ሰበር ነጠር ቡድር ጥብር። ባህታዊው ፈላስፋ የንግግር ሐሳቡ በድግቱም ጭምር እያሳየ መንገዱን ቀጠለ። ጥብር ነጠር ጥብር ነጠር ነጠር ጥብር ጭብር ቡድር። ባህታዊው ፈላስፋ እንዲህ እየለፈለፈ ሄዶ የፎልስ ጌትን ቅስት ሲያልፍ ሰራዊት ትኩረቷን ወደ እኔ መለሰች። ፈላስፋውን መስማት እንዴት እንደሚያስደስተኝ ታውቃለህ? ንግግሩ ብቻ ሳይሆን ተፈጥሮ ራሱ ቅኔ ነው የሚመስለኝ። ለምንድነው ግን አንቺ ባየሽ አጋጣሚ ሁሉ ሌላ ሌላ ሀሳቡን ትቶ ርዕሰ ጉዳይ የሚያደርግሽ? ሁኔታዬ ስለሚያስደስተው መሰለኝ፣ ወይ ደግሞ ስለሚያወደኝም ይሆናል። አንቺስ? እኔ ምን ምንም አትይውም እኮ። ለሚለው ነገር ዋጋ ሰጥቼ በጥሞና ከማዳመጥ ሌላ እሱ ነው በቀጥታ ምንም ሳይለኝ ምን ልለው እችላለሁ? እኔ እንጃ እኮ ይልቅ ሳረሳው አለች። ቀደም ሲል ላቋረጠችው ሐሳብ እየተመለሰች ሚስቴን አስጠንቅቃት 32 ጥርሷን ነው ማረግፍላት በማስጠንቀቅ አይነት የዛቻ ምልክት ጣቷን ቀሰረችብኝ። አረ አንቺስ ለምን ታሰጊያለሽ? አንተ እንኳን ወገን ጦር ነህ። ሚስቴን ብቻ ነው መፈልጋት። ጥርስ ካልሆነ በስተቀር ደግሞ ምንዋንም አልመታም። ያ ሁሉ ቆንጆ ጥርስ መርገፍ አለበት። ቡጢዋን ጨብጣ ለምልክት ያህል በራሷ አፍ ጥርስ ላይ አሳርፋ አሳየችኝ። ከጥርሷን ጉዳይ አለሽ? አይኗ ውስጥ የሆነ የመደነቅ ስሜት አየሁ። አሀ ቆንጆማ። ወዲያው በብሽቀት ስሜት እንደመወራጨት አለች። ለነገሩ ምን ጥርሷ ብቻ ችቦ አይሞላም የሚያዘፍን ወገቧ ኮራ ያለዳሌ ዞማ ጸጉሯ ሲል አቋረጥኳት። ትክክል፣ ጸጉሯ እንኳን ወንዱን ሴቱንም ቢሆን ያማልላል። ግን ለመሆኑ የሰልካካ አፍንጫዋን ውበት አንተው ራስህ ብትሆን ታውቀዋለህ? አይኖቿስ ብትል እንዴ? እንግዲያውስ በይኔ አሁን ትፊባት። ኧረ ለመሆኑ እንዴት ብታስተውያት ነው ይሄ ዝርዝር ስዕላዊ ገለጻ? መቃንገቷስ ብትል የልብ ቅርጽ ያላቸው ስስና ማራኪ ከናፍሮቿ፣ ስርጉዳገጯ፣ ባለድንቢል ጉንጮቿ፣ ምኗ ተዝርዝሮ ምኗ ይቀራል? እነዚህ ሁሉ ያድናቁት ሽንቃል ሙሉ ቀን ለሰብ ይሰማልሽ። ቆንጆ ዜማ አዘጋጅቶ የሚያዜምላት አይመስልሽም? አግኝቶ ነው፣ የቆንጆ ምሳሌ እኮ ናት። በነገራችን ላይ አድናቆቱ ሲበዛ በተቃራኒው እኔን እያሳነሽ እንደሆነ ማትርሽ። እንክት መቤትህን እንደጠበስክ እንዳትረሳ እሺ። ኧረ መቤትህን ልዕልትህንም ጭምር እንጂ። በሁለመናዋ ቆንጆ ብትሆንም ታዲያ የጥርሶቿ ውበት የሚስተካከለው ነገር የላትም። አቤት ጥርስ! በእርግጥ ከሰላማዊት ውበት ብዙዎቹ ቀዳሚ ስፍራ የሚሰጡት ችምችም ላለው ሀጫ በረዶ ጥርሷ ነው። እኔ ግን የዘር ግንዴ የሚመዘዘው ከደቡብ ቢሆንም ውልደቴና እድገቴም ወንጅ የሆነና የጥርሱ ውበት ሳይጉላላልብኝ
ሳይገለጥልኝ ቀርቶ ነው መሰለኝ ብዙም ማይቆረቁረኝ ላፍንጫውም ያለኝ ቦታ ስለ ጡቶቿና ስለ ከናፍሯት እንግርት ወጥስል አይኖቼን መጨፈን እስከ መፍራት ደርሳለሁ። አንዳንድ ቀንማ አይኖቼን ጨፈን ገለጥ እስካደረግ ድረስ በምትኖረው አቅጽበት የጊዜ ሽግግር አፍታ ውስጥ ዳግም የማላያቸው የማጣቸው የመሰለኝ ሰጋለሁ። 32 ጥርሷን ለማርገፍ የትኛው መንገድ ብትጠቀሚ ነው የምትመርጪው? ቴኳንዶ፣ ካራቴ፣ ውሹ፣ ቡጢ ወይስ እንዳሁኑ ያለ የጫማ ጥፊ? አልኳት። በሁሉም አለችና ቡጢዋን በተከታታይ ባየር ላይ በመጨረሻ ግራግሯን ከመሬት አጣመሳቀኝ ግራን ብድግ አድርጋ ባየር ላይ ወረወረችው። እኔ ደግሞ አይኖቼን ወደ ጭኖቿ መጋጠሚያ በኩል ወረወርኳቸው። እግርሽን ይህን ያህል ብድግ ስታደርጊው እንትና ጉዳት ሊደርስባት አይችልም? ማን? ሚስትርን ማለት ነው? እሷን ብትሆን ከስፕሊት ጀምሮ ሁሉንም ስልት ተለማምዳለች። እባክህን እውነት ግን እሷ ጉድ አንቺም ጋለች እንዴ? እኔ ለነገሩ ስለ እሷ ብዙ የማውቀው ነገር የለኝም፣ ኢግኖራንት ነኝ። በቦታዋ ላይ ያለች ግን ይመስለኛል፣ ምክንያቱም አልፎ አልፎም ቢሆን ስሜቷ ይሰማኛል። እውነት ምንም አታውቂም? በመጠነኛ የመገረምና የመሾኮም ስሜት አየችኝ። መልሷን ለመስማት ጓጓሁ። የታችኛውን ከንፈሯን ነከስ አድርጋ የፍቅር የቅናትና የቁጭት አይነት ትብልቅ ስሜቶች ያጠሉባቸው በሚመስሉት አይኖቿ እያየችኝ ፈገግ አለች። እኔ ወንድ በሆን ኖሮ ግን ሚስትህ ላይ እኔ እናንተ እንጋደል ነበር። ከራሷ ሴትነት ይልቅ አእምሯ ውስጥ ያለው የሰላምዬ ሴትነት ውበት መሆኑ ግርም አለኝ። ጸባይዋ ምን ያህል ቢያናድድሽ ነው ግን እሷን በማበሳጨት መበቀልሽ ይህን ያህል የሚያስደስትሽ? እኮ በሁሉም ነገር ተሟልታ የጸባይዋ መጓደል እኔንም ራሴንም ጭምር ያበሳጨኛል። በተረፈ ዝንቧ እንዲነካብኝ አልፈልግም። በእኔ ፊት ማንም ሰው እሷን አያማትም። ለማየት ያብቃ። ደግሞ ከዚህ በኋላ ሚስትህን ሽርክ ያደርጋታለሁ። አነጋገሯ የቁም ነገር ነበር። ገርሞኝ ሳያት ምን ታፈጣለህ በማለት አይነት የጥያቄ አስተያየት ላፍታ ቆይታ ያህል ኮስተር ብላ አየችኝና ቀኝ እግሯን አንስታ በአንድ ጊዜ መቀመጫ ላይ ጓ፣ ወገቤ ላይ ጓ፣ ናማጅራቴ ላይ በፍጥነት ቷ ቷ ቷ አድርጋ በስሱ አሳርፋብኝ በዚያው ትታኝ ሄደች። ለየቅል አደርን። ወንድምን ከወንድሙ ቢለዩት አልቦ ስጋ ደም አልቦ ነፍስም አልቦ ጮጮ ላይ ሙላት አልቦ ታልቦ ልምሻ ሊጥለው አቅም ሰልቦ ወልነት ያጣው የኛም ቃል ሲዘረጋ ይጠቀለላል፣ ሲያወፍሩት ደርዙ ይሰላል። የሰው ልጅ ንፉግ ሕይወቱን ለነገ ቸርነት ሲያጨው ያልተጨበጠ ድንግዝግዝ ምኞቱን በዛሬ ብርሃን እያየው ተስፋ አለና ሰየመው። ችግሩ ከተስፋችን ስር ያቆጠቆጠው ቆልቋል ደምቶ አዳምቶ እንደርቋል። ለነገ ያልነውን ጥሪት ሻሞ ብለነው አልቋል። እንዴት ነው የነገ ድርሳን በዛሬ ብርሃን ተነቦ የብር ጥልፍ ወርቀ ዘቦ ተብሎ የሚወደሰው? እንዴት ነው የተማመነበት እርሻ እንኳን በተስፋ ዘር የሞላ ነው አሸተ እንጂ መሻጨድ ነው? ቆት ሳናቆም ወንጭፍ ይዘን ለወፍ አይደል ይዳረግ ነው? እና ይኸውልን አክታን ከስስት እንትፍታ ምኞታችን እያማታ መሻታችንን ከተስፋ ስስታችን እያጋፋ የጨበጥነው መቅኖ አጣ ያኘክነውን አልዋጥ ነው የዋጥነውም እድሜ ያልሆነን ለየቅል አቅርሽተ ነው። ያንተም ባላውቅም ወንድሜ ጭንቅ ሲለኝ አንዳንዴ ሲሰቅዘኝ የሀሳብ ውርዴ ሌላ መደለል ያምረኛል ብቻ ምንኛ ምናኔ ያሰኘኛል። ይኸውልን እንደ አራስ ጥብቆ የትናንት ሐሳባችን ለዛሬያችን እያጠረ ምኞታችን መልክ አጣ ከማዕበል የሚያስጥለው ተስፋችን ቅዠት ከለለው። በእኔ ሆንብህ ግድ የለም የዛሬን እንተወ ጓዴ በዛሬ ምሬት እጣችንን በዛሬ ቅዠት ህልማችንን ምን ብለህ እንዴት አድርጌ እኔን ግን የሚቆጨኝ እንደ ጥንት መርከበኛ የጊዜ መስፈሪያ አሸዋ አለ ስንለው ተንሸራችሁ ፍቅራችን እንደተሰዋ ልብህ እያወቀ ሹክ ሳትለኝ ልቤ እያወቀ ሳላጫውትህ
እኔም ከድርህ መገለሌ አንተም ከድሬ መውጣትህ አይቆጭህም? እኔ ሙልጌታ ብዬው አላቅም። ስንጣላ ካልሆነ ስንጣላ ለመዘርጠት እንዲመቼ ሙልጌታ እላለሁ። አለበለዚያ እጅግ በጣም ስለምወደው ስለማከብረው ስለማደንቀው ስጠራው ጀዌ ጀዋሪ። እንደዚህ አይነት ኦፊሻል መድረክ ላይ ሲሆን ደግሞ ፕሮፌሰር ሙሉጌታ ጀዋሪ ነው ማለት ረዳት አይደለም። እኔ አይገባኝም፣ ረዳት ተባባሪ ብዙ አይገባኝም። ብዙ ነገር ቢያውቅም ብዙ ዘመን ቢያስተምርም ሁሌ በየቦታው በሚገኝበት በሚገኝባቸው ሚዲያዎች ወይ መድረኮች ላይ የምናገረው ሁሉ ግዜ ለመማር ዝግጁ ቢበሳጭ ቢናደድ እንኳን በትዕግስት የሚያልፈው ነገር ይገርመኝ። እሱ የሚያልፋቸው ነገሮች እኔ ማለፍ አልችልም። ጀዋሪ በጣም ምስኪን ሰው፣ በጣም የዋህ ሰው፣ በጣም ሰዎችን የሚወድ ነው። አሁን መጽሐፉን ኦፊሻሊ ለመርቅ ስለሆነ እባካችሁ የጀዌ ቤተሰቦች ገኒ እና ልጆቹ በሙሉ መክሊትዬ፣ ቅዱስ የት ናችሁ ያላችሁት? ዳዊት ትንሹ ጀዋሬ ጀዋሬ ሙሉጌታ ጀዋሬ ይባላል አራተኛው፣ እዚህ ብትገኙልኝ በጣም ደስ ይለኛል። ፕሮፌሰር ሙሉጌታ ጀዋሬም መጽሐፉ ደራሲ እባክህ ወደ መድረኩ ናልኝ። ገንዬ እንኳን ደስ ያለሽ። መክሊትዬ እንኳን ደስ ያለሽ። ቅዱሳን እንኳን ደስ አለ። ንጉሥ ዳዊት እንኳን ደስ አለ። ጀዌ ሁላችሁም ቤተሰቦቹ እንኳን ደስ አላችሁ በድጋሚ። እንግዲህ ወጀብ በዚህ መልኩ መጥቷል። ትርጉም አለው መሰለኝ ይሄ ነገር። አሁን ተስፊ ላንተ ይቀርባል። ከነ ይሄው ዛሬ ኦፊሻሊ ወጀብ መጽሐፍ ተመርቋል። እንኳን ደስ አላችሁ ሁላችሁ። አንድ ነገር ቃል ገባላችኋለሁ በዚህ አጋጣሚ፣ በዚህ ቀጥሎ የሚደረገውን የመጽሐፍ ምረቃ ስነስርዓት እኔ የክብር እንግዳ አልሆንም። የፕሮግራም መሪ ደግሞ ፕሮግራሙን የማዘጋጀው እኔ ራሴ። እሺ ይህን ቃል ገባላችኋለሁ። እንኳን ደስ አላችሁ፣ መርቀናል።